كنت وسطوات بيتوت يسرى نبر بطام ميسرى سو نبر ندمن من بالون لسن انكون اولقاو بيلقوت يسرى نبر حيوتاچو انديال فقدرغو بحالا ازو اكابي يال محمد مسشات بوست بمكتت مكينو يزو متصوروا يسو لج موتم علم سايبال دفن يالا نغر هونو በጣም ቢሰብ በጣም ተጨነቀ ግንቦት 29 ቀን 2015 ዓ.ም ተምረት ከቀኑ 11 ሰዓት ከ30 ሆኗል አቶ ዘላለም ዘገየ የተባሉት ባለ ታሪካችን ደግሞ የትራንስፖርት አገልግሎት ስራ ላይ የተሰማሩ ናቸው የዘውትር ስራቸው የሆነውን የትራንስፖርት አገልግሎት ስራ ለመስራት ከቤታቸው ወጥተዋል ትራንስፖርት የሚፈልግ ሰው ባለማግኘታቸው ወደ ቤታቸው ለመሄድ ሲንቀሳቀሱ ከምሽቱ 3 ሰዓት አካባቢ አንድ ስልክ ጥሪ ደረሳቸው ጥሪውን ተቀብለው ተሳፋሪዎቻቸውን የሚፈልጉበት ቦታ ለማድረስ ጭነዋቸው ጉዞ ጀምረዋል ጥቂት እንደተጓዙ ያልታሰበ ነገር ተፈጠረ ለስራ የወጡት አባውራ በዘራፊዎች እጅ ወደቁ ያቶ ዘላለም ባለቤት ወይዘሮ ሰላማዊት እንግዳውርቅ ባለቤታቸው ያለውጥራቸው በማምሸታቸውና ስልካቸው በመዘጋቱ ተጨንቀው ለውዳይ ዘመድ ቢደውሉም አቶ ዘላለምን አየሁ የሚላቸው በማጣታቸው ሐሳብ ውስጥ ገብተዋል ለስራ እንደወጣል እኔ ያው ይመለሳል ብዬ ስጠብቅ ነበር ከተወሰነ ሰዓት በኋላ አማይ በጣም አመሸና እኔ መንቀልፎ ስለኝ ለሊት ስሞክር ከ9 ሰዓት በኋላ ሞክ እየሞከርኩ ነበር ስልኩ አይሰራ ከዛ በኋላ ወደ 11 ሰዓት ከምና አካባቢ ጓደኞቹ ጋር መደዋወል ጀመርኩኝ በቃ እነሱም ያው ሲነጋ ተደናግጠው ፍለጋ እንተናሉ ከዛ በኋላ ወደ ፖሊስ ጣቢያ ነው ሄድኩት ሲነጋ 11 ሰዓት ወደ ልጆችን ትምርት ቤት ሸኝቼ ፈለጋ በየፖሊስ ጣቢያ ማመልከት ጀመርኩ አዲስ አበባ ፖሊስ ኮሚሽን ወንጀል ምርመራ እነዚህ አይነት ከበድ ያሉ ወንጀሎች ሲፈጸሙ በቡድን ማዋቀር በርካታ ስራዎች ይሰራሉ ከዚህ ጋር ተያይዞ የተፈጸመው አሁን የተባለው የግድያ ወንጀል ጋር ተያይዞ ወንጀሉ ግድያ መሆኑ ከመፈጸሙ በፊት የማች ባለቤት ወይዘሮ ሰላማዊት የተባሉት ቀርበው በቀን 29/2015 ዓ.ም ተመረጠ ከምሽቱ ወደ 11 ሰዓት ተኩል ገደማ አካባቢ ላይ ከቤት እንደወጡ ነው ለስራ ብለው እንደወጡ ስራቸውን በተመለከተ የራይድ ስራ እንደሚሰሩ የገለጹልን ሲሆን ከዚህ ጋር ተያይዞ እስከ ለስራ ከወጡ በኋላ በዛው እንደተሰወሩባቸው ይገልጻሉ አቶ ዘላለምን የበላጅብ አልጮህ ብሏል ፖሊስም የመጥፋታቸው ሪፖርት ከደረሰው ሰዓት አንስቶ ግለሰቡ የት ሄዱ መኪናው ሲሚለውን ፍለጋውንና ምርመራውን ቀጥሏል ምርመራው በሚጣራበት ወቅት አገቃሪት ክፍለ ከተማ ወረዳ 5 በርታውን ዘሚግባል አካባቢ የሟች አስክሬን ይገኛል መኪናው የተያዘችበት እዛ ጀሙ እንትን ፖሊስ ጣቢያ ሄርኩኝ መኪናው ተይዛ ከነ መኪናውን ከያዙት ሰዎች ጋር አራት ናቸው ከነሱ ጋር ተያዘች 3 ናቸው አራት እንደዛ ናቸው ተያዘች መኪናውና መኪናውን አገኘዋት ማለት ነው ከዛ ወደ ሮብለታ ወደዚ ከዛ የዚ ከታተል ሰነ ነበር ወደዚ ይዘዋት መጡ እነሱንም መኪናውንም ማለት ነው ከዛ በኋላ በሐሙስ ለታ ነው መሞቱን የሰማሁት ባሳዩኝ ፎቶ መሰረት ያው ኒማዩ ማቃቸው ምልክቶች ስለነበሩ እነሱ ምልክቶች ስነግራቸውና ሲያሳዩኝም እሱ እንደሆነ ተረዳሁ አቶ ዘላለም ዘገየ ባለትዳርና የሁለት ልጆች አባት ናቸው ቤታቸውን የሚያስተዳድሩትና ልጆቻቸውን የሚያሳድጉት ይህንን ስራ እየሰሩ ነው ፖሊስም የሟችን ገዳይ ለማወቅ የክትትልና ኦፕሬሽን ክፍልና የምርመራ ቡድኑ በመቀናጀት በተደረገው ጥረት ወንጀል ፈጻሚዎቹንና ተሽከርካሪውን ማግኘት ችሏል ሟች ማን ገደላቸው ሲጠቆበት የነበረው ተሽከርካሪ ማን ወሰደው የሚለውን ምርመራ በተመለከተ እሱን ዋናው መነሻችን አድርገን ከሱ ጋር መራስና ከናውን የሟች ተሽከርካሪ ወደ ቡራዩ አካባቢ ባንድ ግለሰብ ባንድ ተጣሪ እጅ ይገኛል ያ ተጣሪ ተሽከርካሪው ማን አመጣለ ተብሎ በሚጠየቅበት ሰዓት ላይ ተሽከርካሪው ወደ እነዚህ አሁን ግድያውን ፈጽመው የተባሉ 3 ግብረአበሮች እንደሰጧቸው ይገልጻሉ ከዚህ በኋላ ወደ ኋላ ተመልሰን ያው እነዛን ወንጀል ፈጻሚዎችን ክትትል ለማድረግ
ከተያዙ በኋላ የወንጀል አፈጻጸሙን ስንመረምር እነዚህ ተጠርጣሪዎች ወንጀሉን ሟችን ወንጀል ለመፈጸም አስበው ሟችን የትራንስፖርት አገልግሎት እንደሚፈልጉ አስመስለው በስክሪፕቶሪ ያደርጋሉ። ሟችን በተባለው ቦታ ማለትም በለሚኩራ ክፍለ ከተማ ወረዳ 14 ልዩ ቦታው አዳማ 2 እየተባለ ከመጣራው ቦታ ይመጣሉ። እና ተጠርጣሪዎችም ወደ መኪና ውስጥ በመግባት የትራንስፖርት አገልግሎት እንደሚፈልጉ ገልጸው ከሰሚት ወደ ሰሚት 72 አያት ቃጥላ ማርያም የተባለ አካባቢ እንደሚሄዱ ይገልጹላቸውና ጉዞ ይጀምራሉ። በዚህ መሃል መንገድ ላይ ይሄዱ ጭር ያለ ቦታና ጨለማ ቦታ ላይ ሲደርሱ ማቺን መኪናው እንዳቆሙ በማድረግ አንገታቸውን በገመድ ከኋላ በኩል በማነቅ በእጃቸውም ጨምሮ በማነቅ ማቺን ራሳቸውን ይስጡና ህይወታቸው እንዲያልፍ ካደረጉ በኋላ እዛው አካባቢ ያለ ትቦስት በመክተት መኪናው ይዘው እንደተሰወሩ። የሰው ልጅ ከሌሎች ፍጡር የሚለየው ያለፈውን አስቦ ከፊቱ የሚመጣውን ወይም ያጋጥመኛል የሚለውን ተገንዝቦ መኖር በመቻሉ ነው። ማሰብ እየተሳነን የምንፈጽማቸው ነገሮች ከህግ ተጠያቂነትና ከህሊና ወቀሳ ማምለጥ አያስችሉንም። እነዚህ ተጠርጣሪዎች ከዚህ ቀደም እንደዚህ አይነት የስርቆት ተግባር እንደሚፈጽሙ አሁን ደግሞ ወደ ይህን ወንጀል ለፈጸሙ ወንጀል ድርጊታቸውን አሳድገው ደግሞ ለመፈጸም ተማክረው ሟችን በስክ ደውለው እንደጠሯቸው በኋላ ላይ ደግሞ ሟችን መንገድ ከጀመሩ በኋላ ጨለማን ቦታ ተገን አድርገው ማስረጃን በማጥፋት ነው ሟችን ህይወት ያጠፉ ይቻሉት። ጨለማን ተገን በማድረግ ለሥራው ጡትን ግለሰብ በአሰቃቂ ሁኔታ ህይወት በማጥፋት የውሃ መውረጃ ቱቦ ውስጥ በመክተት ተሽከርካሪውን ይዘው በመሰወር መሸጣቸውን ምክትል ኢንስፔክተር ሀብቶልድ ቦደሬ ገልጸዋል። ማቺን ገለው የስርቆቱን ከፈጸሙ በኋላ መኪናው ወስተው በ100 ሺህ ብር ነው የተሸጠው ማለት ነው። በ100 ሺህ ብር ሽጠው ያኛው የገዢ የተባለው ግለሰብ ደግሞ ምንም አይነት ማስረጃ ሳይይ መኪናው በህጋዊ መንገድ ግብይት የተፈጸመበት መሆኑን ሳያረጋግጥ ግዢውን የፈጸመው። ይህም ተጠርጣሪ በተመለከተ መኪናውን ተቀብሎ ለሌላ ግለሰቦች ለመኪናው ለመሸጥ በሚያንቀሳቀስና ደላላ እያፈላለገ ባለበት ሰዓት ነው መኪናው የተያዘው ማለት ነው። የሰው ህይወትን ቀጥፎ እንደ ቀላል ነገር ውሃ መውረጃ ቱቦ ውስጥ ነው መሄድና አይታወቅብኝም ማለት ዘበት ነው። የሟች አቶ ዘላለም አስክሬን ከሞቱ ከ6 ቀናት ፍለጋ በኋላ ወንዝ ውስጥ በመገኘቱ ፖሊስ ማንነታቸውን ለመለየት ተቸግሮ ነበር። ሟች አስክሬን በተመለከተ የተጣለበት ወደ ወንዙ የተጣለበት ቀን ግንቦት 29 2015 ዓ.ም ተመረተ ነው። የሟች አስክሬን ደግሞ የተገኘው ሰኔ 5 ቀን 2015 ዓመተ ምህረት ነው። ከ6 ቀን በኋላ ማለት ነው። ስለዚህ የሟች አስክሬን በወንዝ ተጥሯል። ወንዝም የት በሚወሰዱበት ሰዓት ላይ በርካታ ቦታ ጉዳት ደርሶባቸዋል። የሟች ማንነት ገጽታ መለየት እስከሚያዳግት ድረስ ጉዳት ደርሶባቸው የተገኙት የሟች ባለቤት ናቸው። በሰዓቱ አድርገው ወጡትን ቀለበትና የአንገት ሀብል አይተው የሟች አስክሬን እሳቸው ስለመሆኑ ያረጋግጡልን። አንድ ሐሳብ ከማሰብ አልፎ ወደ ተግባር ሲሄድ ይህ ድርጊት ምን ያስከትልብኛል ብሎ ማሰብ ተገቢ ነው። እነዚህ ተጠርጣሪዎች ወንጀሉን እንዴት እንደፈጸሙ ያለማንም ማስገዳጅነት ቦታው ድረስ በመሄድ መርተው አሳይተዋል። ወይዘሮ ራሄል ዘገየ የሟች አቶ ዘላለም ዘገየ ታናሽ እህት ናቸው። የወንድማቸውን መጥፋት ከ2 ቀናት በኋላ እንደሰሙ ከዝግጅት ክፍላችን ጋር በነበራቸው ቆይታ ገልጸዋል። በወቅቱ በቤተሰቡ ላይ የነበረውንም ጭንቀት ነገሩን። ያው እኛ ሀረር እንደመሆናችን እነሱ በሰሙ በ2 ቀን ነው ያው የራሳቸውን ሙከራ ካረጉ በኋላ ያሳወቁን። ከሰማን ቀን ጀምሮ ያው በጣም በሚያስጨንቅ ጊዜ ነው ያሳለፍነው። እንደተሰማ መጥፋቱን በሳምንቱ መኪና ሲገኝ ትንሽ ከበድ ያለ እንደሆነ እኔ በግሌ ጥርጣሬ ገባው። እንደፈራሁትም ያው ተከታትሎ አስከሬን የመገኘት ሁኔታ ተፈጠረ። ከዛ በኋላ ያው
የሚታወቅ ነገር ነው ሆኖ በጣም ከባድ ነው የሰው ልጅ ሞተም አይደለም ሳይባል ድፍን ያለ ነገር ሆኖ በጣም በስብ በጣም ተጨነቀ ባለቤቱም ከሚገባ በላይ እንቅልፍ እስከማጣት ብዙ ተጨነቀች ድፍን ያለ ነበር ሆኖና መኪናው ከተገኘ በኋላ ያው ትልቅ ፍንጭ ሆነ ያው ለህግም ይጠቅማል እንደተባለ ያው ተጠቀመ ጥቆማም ጥሩ ሆነና ያው ሂደቱ በዛ ሄደና እስከ ሳምንት ድረስ በተለይ መኪናው እስከሚገኝ ድረስ የነበረው ነገር በጣም ይከብድ ነበር በጣም መግለጽ ይከብዳል የሰው ልጅ እቃ እንኳን ሲጠፋ ወይሰደ ሰው ወይተሰበረ ነገር ሊታይ ይችላል ይገባል ሰው ልጅ ግን ለሰላም ብሎ ወጥቶ እንጀራ ፈለጋ ብሎ ወጥቶ ልጆች አሳደጊ ነው የሟች ባለቤት ወይዘሮ ሰላማዊት እንግዳወርቅ ከባድ ሀዘን ውስጥ ወድቀዋል ልጆቼ ያባታቸውን መሞት እስካሁን ድረስ ማመን አቅቷቸዋል ይላሉ የ9 አመት እና 11 አመት ልጅ አለው ወንዶ 11 አመት ነው ሴቷ 9 አመት እስካሁን አላመኑም ያው በቃ ሞቷል እግዚአብሔር ጋር ሄዷል ነው ያልኳቸው አቶ ዘላለም ዘገየ ለረጅም አመታት ስራቸውን ሲሰሩ የነበረው ከአዲስ አበባ ውጪ እንደነበርና ከጥቂት አመታት በፊት ከሚሰሩበት መስሪያ ቤት በራሳቸው ፈቃድ ለቀው የግል ስራቸውን እንደጀመሩ ባለቤታቸው ይናገራሉ ባለቤቴ በነግራችን ላይ በመንግስት ስራም ሰርቷል ከዚህ በፊት ወደ 18 አመት መድን ድርጅት በስራ አስኪያጅነት አሶሳ ላይ 5 አመት ስራ አስኪያጅ ነበር ሀረር ላይ 2 አመት እዚ 11 አመት አካባቢ ሰርቷል መድን ድርጅት የመድን ድርጅት በስራ አስኪያጅነት አሶሳ በድጋሚ በስራ አስኪያጅነት ሀረር ሰርቷል ማለት የተማረ ነው እስቲ ትንሽ በዚህኛው ደግሞ በግሌ እንቀሳቀስ ብሎ ነው እቺንስ መኪና ከገዛን በኋላ እንትን ማለት ስራ የጀመረው ወደ 6 ወደ 5 አመት ነው እቺን ስራ ከጀመረ በራሴ ሰርቼ ልንቀሳቀስ ብሎ ነው የጀመረው እንጂ መንግስትም አሰናብቶ ሳይሆን በራሱ በፍላጎቱ ነው ምክንያቱም አሶሳም በረሃ ላይ ስለሰራ ትንሽ ልጆችም እንትን ለማስተማር ክፍለ ሀገር ላይ ወደዚህ ወደ አዲስ አበባ መግባት ስለፈለገ ነው ስራ የለቀቀው። በወንጀል ፈጻሚዎቹ ላይ የምርመራ መዝገብ በተገቢው መንገድ በማደራጀትና በማጠናቀቅ ለሚመለከተው የፍትህ አካል ለመላክ በዝግጅት ላይ መሆናቸውን መርማሪው ገልጸውልናል። ምርመራ መዝገቡ በተመለከተ ያው ሁሉም በዚህ ጉዳይ ላይ የተጠረጠሩ ተጠርጣሪዎች በሙሉ ቀርበው ቃላቸውን ሰጥተው ጉዳያቸው እየተጣራ ነው ያለው። በዚህ አግባብም የሟችም የተሰረቀው ሸካሪም ተይዞ በግዚብ ተይዞ ለባለቤቱ እንዲመለስ ተደርጓል። ምርመራ መዝገቡም ወደ መጠናቀቁና ያው ወደ አቃቢ መምላክ ውሳኔ ለማስጠት በዛ ዝግጅት ላይ ነው የምንገኘው። በራስ ላብና ጉልበት ሰርቶ ማግኘትን የመሰለ ነገር የለም። ሰው የለፋበትና የደከመበትን መቀማትና መዝረፍ ተገቢ አይደለም። ሰዎች አይደሉም ብዬ ነው የምለው። ምክንያቱም አገዳደሉ በጣም ከባድ ነው። ማለት መኪናዋን ወስደዋት እሱ ቢተውት ይሰራ ነበር። በጣም ሚሰራ ሰው ነበር። እንደምንም ምንም ባዶን ልብሱን እንኳን አውልቀው ቢለቁት ይሰራ ነበር። ማለት ተስፈኛ ነበር። በጣም ይሰራ ሰው ነው። እኔስ ሌላ ሰው ቢናገረው ጥሩ ነው። በጣም ይሰራ። ግን ምን ዋጋ አለው? ክፎች ናቸውና እኔ ለነሱ ሰዎች ናቸው ይያልገጽ። ያው እኔ አላቅም። ሰዎች ግን አይደሉም። ገዳዮቹ ሰዎች አይደሉም። አገዳደሉም ማለት ከገደሉት አንቀው እንደዛ አሰቃይተው ከገደሉት በኋላ ጉርጓድ ውስጥ መክተታቸው ራሱ ከባድ ነው። ለኔ እኔ አሟሟቱን ማሰብ አልችልም። እኔ ልጆቹ ወደፊትም ሲያቁ ምን ብዬ እንደማስረዳቸው ግራ ስለገባኝ አሟሟቱን ራሱ አላቅም። አይረዱትም ብዬ ነው የማስበው። ስለዚህ እኔ ምንም የምለው ነገር እኔ በጥቅሉ ሰዎች አይደሉም ብዬ ነው የምለው። የሰው ልጅ ይሄን አያረግም። እኔ እንደ እህት ሲሆን ሀዘኑ ከውስጣችን የማይወጣ የዘላለም ከሚገባ በላይ ከባድ ነውና እንደ እህት ስታዩ ከባድ ነው። እንደ ልጆች እናት እንደ ባለቤቱ እንደ ቤተሰብ በጣም ከብዶናል ይህና ዘመቀበል። ግን እንደ ሀገር ይሄ ከባድ ነው እና እኔ እንዴት ነው ጭካኔ እዚህ ድረስ መደረሱ በጣም ያሳዝናል። ከሚገባ በላይ ከሰው የተፈጠረ ያውም ኢትዮጵያ ላይ። ኢትዮጵያ እኮ አዛኛ ሀገር ነች እኮ ለሰው የምናዝነን እኮ አይደለ? ይከብዳል። በጣም ከባድ ነው እና
የጭካን ቢበቃ በእኛ ወንድም ቢበቃ የትራንስፖርት አገልግሎት የሚሰጡ አሽከርካሪዎች አገልግሎት የሚሰጧቸውን ግለሰቦች ስልክ ቁጥር መመዝገብና ከስልክ ጥሪ ውጪ ባለመጫን ራሳቸውን ከመሰል ወንጀል መከላከል ይኖርባቸዋል።